ሰላም እንዴት ናችሁ? ስሜ መድኃኒት ዘገየ ይባላል። ዛሬ የማቀርብላችሁ የሰዎችን ጥሩ ጥሩ ነገሮችን የራሴ ነው በማለት ፎቶ አንስታ ሶሻል ሚዲያዎች ላይ መልቀቅ የምትፈልግ ገጸ ባህሪ ናት። ስራዬን ከወደዳችሁ 8600 ላይ ድምጻችሁ መስጠት ትችላላችሁ። አመሰግናለሁ። ዋው! እንዴት ናችሁ? በእናታችሁ ይሄን ሼ በጣም ነው የምወደው። አንዴ ሰልፊ እንድነሳ ትፈቅዱልኝ? እባካችሁ አንዴ ብቻ። እንዴ ትንሽ ብቻ። አይ ችግር የለውም፣ ተነስቼ ኢንስታግራም ላይና ስናፕቻት ላይ ለመልቀቅ ብቻ ነው። ልክ እኔ እንደጠጣው ማለት ነው። ችግር የለውም አባቴ፣ አንዱን ብቻ አንዷን ብቻ ስጡኝና ብቻ ልነሳ። ሰፊ ብቻ። አይ ችግር የለውም ችግር የለውም፣ ስለምቸኩል አንድ ብቻ ተነስቼ ልሂድ። ኖርማሊ ችግር የለውም። እዚህ ጋር ጠጋ አድርጎትና ልነሳ። እሺ አመሰግናለሁ። የመጀመሪያ ነው እንደዚህ አይነት ነገር። በጣም ነው የምወደው። በህይወቴ አንዴ ነው የጠጣሁኝ እና በጣም ነው የምፈልግ የነበረው። ያው ታውቃላችሁ አይደለ ኢትዮጵያዊ እንትን ስል አንዴ ማቲ እጅሽን አንዴ ደግሞ ታነሱ። አንዴ ብቻ ችግር የለውም እኮ አንዴ ብቻ ተነስቼ የምሄድ ነው። ችግር የለውም የምሄድበት ነው መንገድ ላይ አይደለ እንዴ? አንዴ ብቻ አንሱኝና ልሂድ። ፎቶ እሱን ብቻ ልነሳ። ሰልፊ ነው አንዴ። ኢንስታግራም ላይ እኮ የራሴን ይካላል ካልተናገርኩኝ ይቆጡኛል። ምን ችግር አለው? አንዴ ብቻ ከዛችሁም ወደዚህ መነሳት ብቻ እባክህን። ይሄ ላንሳሽ? አዎ እንዴ ላስተካክል መጀመሪያ። እንዴ ስናፕቻት ላይ እኮ ኢንስታግራም ላይ ስፖስት ጥንቃቄ ማድረግ አለብህ አይደለ? አዎ ልክ እንደዛ። እንዴ ጓደኞች አሉኝ። አዎ እና የሚልኳቸው ፎቶዎች ብታዩ ዋው። ኦ ይገባል። ዋው በጣም ነው የሚያምረው። አመሰግናለሁ። በቃ ይህ ዛሬ ተፖሰተ ግን በጣም ነው የማመሰግናችሁ። በጣም ነው የማመሰግነው። የአይዶል ተወዳዳሪ ነኝ፣ ስለተረዳችሁኝ አመሰግናለሁ። ቴንክ ዩ ሺ ልጃችሁ ደግሞ ታምራለች። ዳኞች ከአንድ ሺህ ነጥብ ይሰጣሉ። ከሰራዊት ልጀምር። እሺ መድኃኒት እንዴት ዋልሽ? እግዚአብሔር ይመስገን። በጣም ጥሩ ወቅታዊ የሆነ ነገር ነው ለመስራት የሞከርሽው። ግን ሻይ ነው አይደል አብረሽ የተነሳሽው? ሻይ ፖስት ላይ ብዙ አላየሁም። የሆነ ፒዛ ምናምን ምግብ ነገር እንዲህ ጠረጴዛ ላይ ልክ መጀመሪያ እንደውም ሞባይሉ ካልበላ ሁሉ የማይበላ የሚመስል አይነት እንደሱ ነው አይደለ? ሻይ የመረጥሽው ምናልባት አካባቢው ላይ እንደሱ የሌለ አንዳንድ የጠረ ስጋውን ላፋቸው ላይ ምናምን ያደርጉ ይለጥፋል። አዎ ኦልሬዲ ሲቹዌሽኑ በሻይ ሳይሆን ኬክና አይስክሪም ነው። ወጣ ያሉ ምግቦች ላይ ነበር ቴብሉ። አዎ ከዛን ሄጄ ያገኙት ግን ሻይ ሆኖ አገኘው ማለት ነው። እና ለሆነ ማቋረጥ ስል ቀጠልኩበት። ቀጠልሽበት በዛው። እሱ ነው። ሌላው ግን ዋናው ስትጫዋች የቦታ መራልጥሽ አሁን ፊትሽን ስታስተዋውቂና አሁን ነው ያየ ነው እኔ ያየሁት እዛ ላይ ጠቅላላ ከጀርባሽ ነው። በቀደምም ስንል ነበረ የሬዲዮ ድራማ ነው የሚመስለው ፊትሽን ሳናይ
እዚህ ላይ ያለውን ኤክስፕሬሽን ሰዎቹን እንዴት እንደምትለምኛቸው እንዴት እንደምትለማመጪ እንደዚህ እንደዚህ ነገር ሳናይ ዝም ብለሽ ከጀርባሽ ብቻ እንትንሽን ድምጽሽን እየሰማነውና እሱ እንትን አይደለም ልክ አይደለም አይደነው ሁለተኛው ላይ እንዴት እንደምታሳይን አላቅም እንጂ ይሄኛው ላይ አሁን መዳኒትን አላየናት መዳኒት ዘገየ ፍቷ ዘገየብ ያላየንሽም በፍጹም አሁን ገና ነው ያየሽ በደም እሱን ማስተካከል አለብሽ ሌላው ድምጽሽን ትንሽ በትመጠኝ ጥሩ ነበር እየጮሽ ነበር የምትጠይቂያቸው እንትን የምታያቸውና ይሄ ደግሞ ኦኤምጂ ያልሽው ነገር እሱ ደ ካራክተር ሪትምሽ ከሆነ እሱን በትደጋግሚ ጥሩ ነው አለዛ አንዴ ብቻ ብለሽ ትንሽ እንደሱ አይነት ነገር ነው ያለኝ ለማንኛውም ሙከራሽ ጥሩ ነው ፊትሽንስ ናይ እናስተካክላለን አንቺ ካስተካከልሽ 800 ሰጥቼሻለሁ ከአንድ ሺህ ላይ አመሰግናለሁ መዳኒት ነኝ በጥሩ ነገር ነው ያየሁት በእንዲህ አይነት ሲቹዌሽን ውስጥ የሚያጋጥመው ነገር አይገመትም አንዳንድ ጊዜ ሰዎች በጣም ይጠራጠራሉ በያስበይ ፓሲቭ ሆኖ ቁጭ ሲሉ ማያለውና ገርሞኛል ያወቁ ይመስል ጸጥ ብሎ ላንቺ ብዙም ትኩረት ያልሰጡ ሰዎች ናቸው ቁጭ ያሉትና እስከመጨረሻው ድረስ ብዙ ቻሌንጅ አልገጠመሽ ከመጀመሪያው ሰራዊት ካለው ኦኤምጂ ከሚለው በስተቀር ሌላ ምንም ትግል አላስፈለገሽም ገባሽ አሳመንሽ ይሄ ይጥቅምሻል ያሉ በቃ ሆነልሽ ብዙ አታጋይ ነገር የለውም የሚያድግም ስቶሪ ብዙ አላየሁም ግን አንቺ ኮንሲስተንሲን ለመጠበቅ ይሞከርሽበት መንገድ ጥሩ ይመስለኛል ለኔ ደና ነገር ነው የተሰማኝ ጥሩ ነው 850 ዝናሽ እሺ ባርች እንዴት ነሽ እግዚአብሔር ይመስገን ስታምሪ ከለርሽ ደስ ይላል ቆንጂዬ ጎበዝ ደሞ ጥሩ ነው ያየሁት ነገር እኔ የሆነ ነገር ውስጥሽ እንዳለ ችሎታው እንዳለ ሞያው እንዳለ ያስታውቃል ግን ደሞ እኔም እንደሰርሽ ሻይባ ይሆን ሲጀምሪ የሰውን ነገር የራስዎ አስመስላ ነው አይደል ያልሽው አሁን ሻይ ሰው ነው ሻይ ማንም ነው ስለዚህ ቤት ቢሆን መኪና ቢሆን እዚህ ጋር ፎቶ ተነስተሽ እንደሚያረጉት አሁን የሆነ ቦታ ላይ ይሄዱና ሌላ ሀገር እንዳሉ ማድረግ ምናምን አይደለ ስለዚህ ትንሽ ይወርዳልና ከፍ ያለ ነገር ቢሆን ደግሞ ከዚህ በላይ ማማር ይችል ነበር ለሻይ ሁሉ ተንጫጭተሽ እዚህ ጋር ደግሞ ቆምሽ ቁጫቲ ማብረሻቸው ጠጋርገሽ ወንበር ያንቺ ለማስመሰል አብረሽ እንደሆንሽ አይነት ነገር ቢሆንም ትንሽ ጥሩ ነበርና እሱ ብቻ ነው እንጂ ሌላው ነገር ችሎታሽ ምንም አያጠራጥርም አሪፍ ነው እኔ 800 ሰጥሻለሁ አመሰግናለሁ እሺ ነብዩ እሺ እቺ ሴትዮዋ ምንድናት ነው ያልሽ ምንድናት ሴትዮዋ ነው የሰውሽ ጥሩ ነገር ካየች የራሷ ሆና ብላ ፖስት ማድረግ ሰዎች እንዲያይሏት እንዲወራላት እንትፈልግ ማለት እሺ ይሄ የምትፈልግ ሰው ናት ኦኬ እንዴ አይነ ሰው ምን አይነ ሰው ጤነኛ ነው ማለት በሚሆንበት ጤነኛ ይመስለኛል እንደራሱ ግን በሰው አመለካከት ጤነኛ ይመስለው ምክንያቱም ሰው እንዴት የሰው ነገር ወስዶ የኔ ነው ይላል ብሎ ተመልካቹ ጤነኛ አይደለችም ይላል ግን ባለቤት ካራክተሩ እንደራሱ ደግሞ ጤነኛ ነው ብሎ ያስባል እንደዛን ይተረዳል እሺ ለምን መሰለሽ አሁን እኔ ሰዎች እዛ ተቀምጠው በነበሩት ሰዎች አይን አንቺን ባይ አይምሯን የሳተች ሰው አርጌ ነው መጣራጠረው ምክንያቱም በጣም ነው የምትጮሂው በጣም ነው የምትደጋግሚው ነገሮችን በሪአክሽን የስሜት ሪአክሽን አለ የቃላት ብቻ አይደለም ኢሞሽናል ሪአክሽን የሚባላል ለምሳሌ ሰዎቹ ከቤተሰብ ጋር ናቸው አንድ ጊዜ ስቴጅ ገና ኦ ኤምጂ አይ እዛ ልክ ስቲ ሰው ምን እንደሚለው ሪአክሽን መጀመሪያ ደነግጣል አለም አዲስ ሰው ነው ለምንድነው አንቺ ያን ነገር ለማርከ ፍለክስ እንዴት ዋላችሁ እኔ ዩቲዩበር ነኝ ይሄ አልጎ ነገር የሚለው አይነት ሌቭል ላይ ያላደረክሽበት ምክንያት ነው አንዱ ጓደኞቼ ግራ የሚያጋባ ነው ብለው ያሉሽ ስለዚህ ሲቹዌሽኑን መረዳት ብቻ ሳይሆን ገጸ ባህሪ ይዘሽ የምትጄው ገጸ ባህሪ ሁለተኛ ደግሞ የሚያጋጥምሽን የስሜት ምላሽ ስፖንታኒቲ የምንለው ያ ነገር ደግሞ ለሰው እንደሚታይ ታውቂያለሽ አይደል ለምሳሌው ነገር መጨረሻ በቴሌቪዥን የኢትዮጵያ ህዝብ ያየዋል ሳይው ምን ጥበባዊ ነገር ይኖረዋል ወይ ሂውመር የሚያስቅ ነገር ወይ ትምህርት ወይ ጥበባዊ ነገር አንድ ኤስቴቲክ የሆነ ውበታዊ ነገር ምን አለው ብለሽ ካላሰብሽ
እዛ ውስጥ እኔ አንድ የፈጠራ እክል ይታየኛል ማለት ነው። የፈጠራ እጥረት ይታየኛል ማለት ነው። እና ችክ የማለት ነገር አይችበታለሁ። ሶ ይሄ ከመጀመሪያው ከማሰላሰል ከመሄድሽ በፊት የሚገጥምሽን ነገር ከማሰብ አንቺ ያሰብኩት ሌላ ነው ሲሄድሽ ያገኘው ስለዚህ ለመጨረስ አልሽና ሶ በጉልበት ነው በብዛት የሄድሽው። ይሄ ትንሽ ለኔ ቅር የሚያሰኝ ነው ከጥበባዊ ዋጋው አንፃር። እሺ 600 ለፈገግታ 50 ልጨምር ለጠቢብ ጥሩ ስለሆነ እሺ።